ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ ለየት ባለ ቪዲዮ መጥቻለሁ። ይህን ማሳያችሁ አዲስ ሬስቶራንት ሚኒሶታ የተከፈተ ነው። ቤቲ ኪችን ይባላል እና ዛሬ ግራንድ ኦፕኒንግ ነበረ። ልናሄደን ነበር። ውስጡ ጽድት ያለ ነው፣ ቅንብጭ ያለ ነው። በጣም ደስ ይላል፣ ያምራል። የሆነ ቅልል የሚል ነገር አለው ቤቱ። ምግባቸው ደግሞ በጣም ቆንጆ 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 ምግብ ነው የሚሰሩ። ጥሬ ስጋ ሰው እንዴት እንደሚጣፍጥ ልነግራችሁ አልችልም ማለት ነው። የምታዩት ጥሬ ስጋ እጅ ያስቆረጥማል ማለት ነው። በጣም አሪፍ ነው። የሸክላ ጥብሳቸው በጣም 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 ቆንጆ ነው። ጣዕሙ ሁሉ ነገሩ በጣም አሪፍ ነው። ለጋ ጥብሳቸውም በጣም አሪፍ ነው። በጣም ወደነው ነው በልተን የወጣ ነው። ይህን ይመስላል። ሄዳችሁ ቼክ አድርጉት። ሚኒሶታ የምትኖሩ ቤቲ ኪችን